سلام دمنا الله شيء ودي أرى تصرفات تملك هاتو تشاتين بميجرم أدمز اليوم بميجرم ملك أدمز تكتات الله شيء ينبرو زاري أرى تصرفات تنجروش ناتشو يعني سي بالالو أهون بكرب بتأمي ميجرم على بمسار توال سلسو ده على النور علن عن يعني اسم دناو على ما تشو من دناو بجروب نمسارو تنداي هاتو هاتو يميجرم دمز الله هاتو يميجرم سأجاك زابر ساتو هاتو سلال بما تشو النور علن سلبو دناتشو وين دك مسلزم ماري جروب هاتو من النور علن بليست تملك هاتو تشاتين أبرا تشون قايو يعني سيز ماري بدن قان دنا متاتش አራት 12 ጥሪያችንና ክብራችሁ ስለመጣችሁ በጣም እናመሰግናችሁ እንፈልጋለን በድጋሚ እግዚአብሔር ይባርካችሁ So YANES አሳጥራውት መሰለኝ ስሙን ለኔ እንደነገሩኝና ለኔ እንደነገሩኝ ለእናንተም ይንገራችሁ YANES ማለት ምን ማለት ነው YANES ያውንስ የሚለውን ከእግዚአብሔር ቃል ላይ ቃል ወሰድንና ኦኬ እሱን አሳጥራን እየተቀመን ያለ ነው YANES በሚል ያውንስ ማለት ያው እግዚአብሔር አላማዬ ነው ወይም ባንዲራዬ ነው አሜን ማለት ነውና ያንን ነው እንግዲህ እግዚአብሔርን እንደ ባንዲራ ይዘነው ከቸርቾች መታየት ያለበት ቦታ ሁሉ ይዘነው ድንኤል ስለምናስብ እንደዛ ነው እንግዲህ አላማችን ያውንስ ያለው ኦኬ ስለዚህ አሳጥራችሁ ያኔስ አላችሁት ማለት ነው እሺ ያኔስ የሚለው ቃል በራሱ ትርጉም አለው ነው ወይስ ያውንስ ሲባል ነው ትርጉም ያለው ማለት ነው ያኔስ ጀስትኛ ለመጥራት ቀላል ነው አሁን ላንቺ ራስ አፍሽ ላይ ቀላል ያው እኔ ሲረጅም ስለሆነ ኦኬ አሁን በቡድን ነው የምትሰሩት አይደለ በግሩፕ ነው የምትሰሩት አሁን አልበም ሰርታችኋል አንድ ላይ እንደምትሰሟቸው አንድ አይነት ድምጽ ነው ያላችሁ የሚገርም ይጣባበቃሉ ምን ይላሉና መቼ ነው እየጀመራችሁት ይሄንን ያኔስ የሚለውን የዝማሬ ግሩፕ ያኔስ የተመሰረተው 2004 ዓመተ ምህረት ላይ ወደ ሚያዚያ ግንቦት በኢትዮጵያ ቁጣጥር ኦኬ ስለዚህ በዛኛው ስለንቸ ሶስት አመት ሆኖናል ከጀመርን ያው
አብዛኞቻችን ከዚህኛው ግሩፕ በፊት ሌላ ግሩፕ ላይ አብረን እንሰራ ነበር። ኦኬ። አራታችን። ኦኬ እንደዛ ነው የተጀመረው ማለት ነው ግሩፓችሁ። ኦኬ። 3 አመታችሁ ነው ከጀመራችሁ? 3 አመት። ከሌላ ቦታ ነው አንድ ቸርች አይደላችሁ? እንጂ ያው የተለያየ ቦታ ነው የምታገለግሉት? ለዚህ ግሩፕ ስትሉ ነው የምትገናኙት ማለት ነው? ኦኬ። ማታውን ትጅስት ከቃል ይወጣል ከምታውቁ ሊከዙ ቸርች አለ እንጂ ያው የቸርች ፕሮዳክቶች ነው ቸርች። ኦኬ። ካንዱ ካይላችሁ ነው በያላችሁ በቸርች አገለግላላችሁ? ጉድ። አገራንደር ቪዥናችን ነው። ኦኬ። ያስታውቃል በጣም። የያኔስ ግን አላማው ምንድነው? አሁን በአልበማችሁም ውስጥ በጣም ብዙ አይነት መልእክት ያለው አለ በኋላ ላይ እናወራለንና ለእናንተ ላይክ ቪዥን ይብላችሁ ያኔስን ስታስቡ ምንድነው የምታስቡት? አላማችሁ ምንድነው? ምንድነው ማድረግ መድረስ የምትፈልጉት ነገር? ቅድም መልኬ እንዳለው እኛ እግዚአብሔርን እንደ አላማችን ይዘን ወደ ባንዲራ ይዘን ስራው ደውል ነው ምን እንፈልጋለን? እግዚአብሔር የማይመለከተው ጉዳይ ለምን ይደረግ? ይሄ የቸርች ጉዳይ ነው፣ ይሄ የመንግስት ነው፣ ያ የእንትን ነው ነው ማለት ነው። እኛ ውስጥ እግዚአብሔር እንዳስቀመጠው ጸጋና እንዳስቀመጠው ሸክም መጠን ሁሉንም ሹዎች እግዚአብሔር እንደረዳንና ያንን ሹ በመጽሐፍ ቅዱሳዊ ነው መንፈሳዊ ሆነ እይታ አይተን እግዚአብሔር በሚከብርበት መንገድ ሁሉንም ሹዎች መንካት እንፈልጋለን። አልበማችንም ላይ የተለያዩ አይነት ሶሻል ሾዎች አሉ። ስለ ጥበብ ይወራል እና አላማችን እግዚአብሔር በሰው ልጆች ውስጥ ሁሉ መሆን ያለበት ጉዳይ እንደሆነና ኢምፖርታንት የሆነ ነገር ነው። እግዚአብሔርን ሰው ካላወቀ እንደ እንስሳ ነው። እንደ እንስሳ እንቅበዘበዝ ነበር ክርስቶስ ለመጡ ልጅ ያደረገና የኛ ዋናው አላማችን መዝሙርን እንደ አንድ መሳሪያ በመጠቀም ወንጌልን ነው የምንሰራው። ክርስቶስን ሪፍሌክት አድርገን ቤተክርስቲያን ውስጥ ያሉትን በጣም ለሰው ልጆች አስፈላጊ የሆኑ እሴቶችን ፕሮሞት ማድረግና የሰው ልጆች እንዲጠቀሟቸው በሶሻል ላይፋቸው ላይ እንዲጠቀሙ ክርስቶስን ማየት እንዲችሉ መርዳት ነው። አሜን። ያኔ ሳሁን ምንም አሁን የተሰባሰብነው ልጆች እዚህ ውስጥ የራሳችን የምንናገረው ስቶሪ ምናምን የለንም ማለት እኔ እኮ በጣም አሪፍ ነኝ እንዲህ ነኝ ምናምን የምንላቸው ነገሮች የሉም። እሱ አላ አባ ክርስቶስ ክርስቶስን ነው ይዘ ነው የምንሄደው ቦታ እና ግን ክርስቶስን ይዘ ነው ስንሄድ እንግዲህ እኛ እንደ ድል ሙዚቃ እጃችን ላይ ያለ ሁላችንም ጋር ስለዚህ ያንን ነው የምንጠቀመው። ሌላው ሰው ምናልባት ደግሞ ሜቢ መስበክ ሊሆን ይችላል ማስተማር ሊሆን ይችላል ይኖረዋል። እኛ አንድ አሁን እጃችን ላይ ሙዚቃ አለ። ሙዚቃ ደግሞ በጣም ፓወርፉል ኢንስትሩመንት ነው ከተጠቀምንበት። ስለዚህ እንደ መሳሪያ ቸርች ይሄንን በተጠቀምበት ብዙ ቦታ እንደምደርስ የቸርች አንድ ዊንግ ሆነ ነው ያው ከቸርች ተነጥለን ወይ ወጥተን እንሰራው ካለ ግን እንደ አንድ ዊንግ ግን ልክ መሳሪያችን እንደሆነ አስበን እሱ ነው ይዘን የምንሄደውና ምንም ራሳችን የምናገረው ነገር የለንም። we are terrible without Christ ግን ከክርስቶስ የተነሳ ግን ብዙ የምናገረው ነገር ቪዥን ያላችሁ ሰዎች አትሊስት አርጎናል። አሜን አሜን። ያንን ነው ይዘን እንግዲህ የምንሄደው። አሜን። የሚገርማችሁ ተመልካቾቻችን በሲዲያችሁ ላይ ሶሻል ኢሹዎች ላይ በአገራችን ላይ ሀፕን የሚሆኑ ነገሮች ይብን አሏችሁ በመዝሙሮች ስፔሻሊ የኛ መንፈሳዊ መዝሙሮች የማይዳስሷቸው ብዙ ላይ ማታገኙዋቸው ግን የነካቸዋቸው አሉ። ወደዛ እንመለሳለንና አሁን ስለ ግሩፓችሁ እናውራ ማለት ነውና አሁን ይሄ ግሩፕ 3 አመት አብራችሁ መስራት ከጀመራችሁ እና ደግሞ አንድ አልበም ለመስራት በግሩፕ 3 አመት በጣም ጌታ አርቷቸዋል። ምክንያቱም በግሩፕ ለመስራት አንድ ልብ መሆን አለባችሁ። ስፔሻሊ ደግሞ አንድ ልብ ብቻ ሳይሆን አንድ ድምጽ ይኖራችሁ ሁሉ ይገባል፣ ተሰማሙ ልትቀባበሉ ይገባልና ሀወዝ አብራችሁ ስትሰሩ እንዴት ነበር በግሩፕ መስራት? ለእናንተ ቻሌንጂንግ ነበር ወይ ነው ወይስ ስሙዝሊ ነበር የሄደላችሁ? እንዴት ነበር እስኪ በደንብ አውሩን። በግሩፕ መስራት ከባድ ነው ግን እንደ የኛ ግሩፕ ኳሊቲ ለምሳሌ እስካሁን እንድንቆይ በጣም ይረዳል። በአንድ ግሩፕ ውስጥ ሲሰራ የአንድ ሰው የሚያወራበትን የሚያደርግበትን ኢንቴንሽን ማወቅ ለዛ ግሩፕ ቀጣይነት ወይም ጤናማነት ትልቅ አስተዋጽኦ አለው ብያምናለሁ።
በእኛ ግሩፕ ውስጥ መልኬ የሆነ ነገር ሲል መልኬ የሚልበት ኢንቴንሽን ይታወቃል። ስለዚህ በኋላ እንደዚህ አስቦ ነው በየኔ በውስጤ የሚይዘው ምንም ነገር የለኝ። ስለዚህ እንደዚህ ስለምንተዋወቅ እንትን ኦፕን ነው። አንድ ሰው ከተቀየመ ወይ እንትን ካለ ዛው ነው ዲስከስ ምናደርገው። እና እንደዚህ አይነት ዲስከሽን የሌለባቸው ቲሞች ውስጥም አልፈናል። እና በጣም ከባድ ነው። አንድ ሰው በውስጥ የሆነ ነገር ይዞ ራጀም ርቀት ለመሄድ ይቸገራል። እና እኛ ጋራ እንደዚህ አይነት ነገር የለም። አንዳንዴ የሚተናነቀሽ ሁኔታ ሊኖር ይችላል። ሊከብድ ይችላል ግን እግዚአብሔር ረድቶን ሁሉም ውስጥ እንደሱ አይነት ነገር አለ። ካልሽ እኔ እንደዚህ ይሄ ነገር አለው መልኬም እንደሱ ይለኛል። እንደሱና እሱ ነገር ነው በጣም የረዳን እስካሁን እንድንቀጥል። አዎ በተጨማሪ ደግሞ ከቅድም ደነገርሽ ከዚህ በፊት ሌላ ግሩፕ ውስጥም ስለነበረ ሰማው በጣም እንደዚህ አሁን እንደምንተዋወቀው ባልሆነ ፕራሽሊ የሆነ ነገር እንተዋወቅ ነበር። ከዛ ወደ ያኔስ ከተቀላቀልን በኋላ ሞር times with Naraga and as a friend no ji una agelgilot inda banani so munam neger sa kamelke gar me ka hiwotun kafelo neger alle ka adise gar ka mengi ka besi ka bega na as a friend no mqarbacho kani imshalu ndo hone selamaseb kani imibelt neger ndallacho kenesu bezu neger memmaro neger ndalle selamaseb rasachinin ሁላችንም እንትን ለይሄ በጣም አሪፍ ያለ ማረክሳ ሁላችንም ግን ሃምብል ሆነን ነው ቫይረስ እንደምናረጋግጥ ማለት ነው። ምንም ችግር ገጥሟችሁ ያቀ? አረ ያቀ በጣም እንደዛ ነው የምትመስሉት። አዴ በጣም ማለት እንላለን እንበሰጫጫን ምናምን ሳምታይምስ አክቹሊ እኔ ከሁሉም እኔ ሆት መሆን እሱ ነገር ካልም ይመስላል ላይክ ትደምጽ ነው ካልም ልጅ እሱ ካልም ምንድን ነው እንትን ያለሽ አንዳንድ ጊዜ የሆነ ወይ አንድ ሴም ፔጅ ላይ ካለ መሆን የተነሳ እንኳን የሆነ ያለ መግባባት ይፈጠራልና በቃ በዲስከሽን መሃል በፊት ትዝ ይለኛል መልኬ በጣም ትቆጣለ ምናምን ሲሉ እኔ አልቆጣ እንዴት አላረገው ግን በጣም በኋላ ላይ ከዚህ ሙጪ ኖቲስ ማድረግ ጀመርኩ እንደቆጣና ለዛ ነገሮች ለማረም ስሉታይም የሄድኩ ይመስለኛል። ግን ቻሌንጂንግ ምክንያቱም አንዳንድ ጊዜ ቲም ውስጥ ያለው ሰው ሁሉ ልክ አንቺን ሐሳብ እንዲያስብ ወይ ምናምን ተፈልግ ይሆናል። እያንዳንዱ ሰው የራሱ ሐሳብ እንዲታሰብ ይፈልጋል። ሶ ከዛ የተነሳ አንዳንድ ጊዜ ፋይት ይኖራል። ግን ደስ የሚለኝ እኔ እዚህ ቲም ውስጥ በጣም ዲስከሽን አለ። በቃ በጣም አሁን ያሙልጋ ስቱዲዮ ገብተን አንዳንድ ቀን ግማሹን ሰዓት በዲስከሽን እናሳለን። በጣም እናወራለን በቃና እንከራከራለን በተለያየ ሐሳብ ቲዮሎጂካል ሊሆን ይችላል አይዲያ ወይ የሆነ ዝም ብሎ ሴኩላር የሆነ አይዲያ ሊሆን ይችላል ግን ያከራከራል። እና በጣም ተከራከረን ግን አዘንዶ ዘዴ ምን ያንድ ሰው የማሸነፍ የምናም ጉዳይ አይደለም። እና በዛ ሰርታ ታረጋታላችሁ። እንግጠኛ ነኝ ከሆነ 3 አመት እዚህ ደረጃ ለመድረስ ብዙ ተቸግራችሁ ታቃላችሁ በያስባሉ because ብዙ እንደዚህ ጀምሩና በግሩፕ በጣም ከባድ ነው። ለዚህ ነው አሁን አታችሁ ሆነ ቸርች ኢንዲቪጁዋል ነው ያንዳንዱ ተቋም ኢንዲቪጁዋል ነው። በግሩፕ መስራት በጣም ኢምፖሲብል የሆነበት ጊዜ ነው ካለ መቀባበል አንጻር ማለት ነው which is I don't know what's wrong with us እና this time ለዛ ነው አጥብቄ የጠየኳችሁ ለያንዳንዳችን የሚከብደን ነገር ቢኖር በግሩፕ መስራት ነውና እናንተ ግን አሁን በግሩፕ እየሰራችሁ ነው እግዚአብሔር ይመስገን ስለዛ ማለት ነውና እንግዲህ ወደፊት ደግሞ በደንብ በብዙ አይ ቲንክ ብዙ ሰው ሲቆይ አንደርስታንድ ይደራረጋል ብዬ አስባለሁ። ያ አሁን ስለ ያኔስ አሁን አልበም እየሰራችሁት አለ እንግዲህ በደንብ ይታያችሁ ከሆነ ተመልካው ራሳቸው እንዳይታዩ አይ ቲንክ ፈዘዝ አርገውታል መሰለኝ ፎቶአቸውንና ስለ የአልበሙ መጣሪያ ምንድነው? አሁን ነው አይደል? ኦኬ አሁን ነው። ኦኬ ለምን አሁን አላችሁት? አሁን አሁን ሚል ያ መዝሙር ራስ የለም ዘውስት። ኦኬ እና ራስና ወጣ በጣም ብዙ ዲስከስ አድርገን ፈጣሪን እንዳልና ብዙ ራስዎችን ማውጣታና አጠቃላይ አልበሙን የሚገልጽልን ቃል ነበር ስንፈልግ የነበረውና ኦኬ መልእክቱን የዝማሪ አልበሙ ሲሰማ አብዛኛው ተስፋ ስለምናደርገው ነገር ስለምንወርሰው ነገር ያወራል።
ወይም ወደዛ እንዴት መዘጋጀት እንዳለብን ምናምን እንደሱ ያወራልና አሁን የሚለው ነጋችንን የሚወስን እንደሆነ ለማሳየት ማለት ስለ ነገ ከመውራት ይልቅ አሁን ላይ ብናወራ ነጋችንንም ለመውረስ ሁሉ ነገር ለማስተካከል አሁን is the እንግዲህ የተበደርክ ነው ማለት እሱ። ስለዚህ አሁን የሚለውን ብናወራ ብናስተላልፍ ይሻላል። አሁን ተስፋ ምናምን ከምንለው ለምን ወርሰውም ነገር አሁን ነው ማተር የሚያደርገው። ጸጥ ብለን ተስፋለን ስላለን እሱን አንወርሰው። ግን የምንወርሰውን ተስፋ ለመያዝ ዛሬ ላይ ማስተካከል ያለብን ነገሮች ስላሉ አሁን ብንለው ያ ስለምን ወርሰው ተስፋ በጣም ሊገልጽልን ይችላል ብለን ስላሰብ። ኦኬ እሺ የዚህ አልበሙ አላማ ምንድነው? ምን አለ ውስጡ? ምን አይነት መልእክቶች ይዟል? ለኔም ለተመልካቾቻችን ገና አልተሰማም ማለት ገና አልወጣም ሲዲው ሶስኪ ንገሩን። አሁን የሚለው አልበም ውስጥ ስንት ትራክ ነው ያለው? ወደ 14 ትራክ አለ። ከኦልሞስት ከአምስት ወይ ከስድስት ሰንጎች በላይ ብዙዎች የሚያወሩት ያው አሁን ወንጌላችን የሚመጣው ተስፋ ላይ ወይም ደግሞ የኢየሱስ ክርስቶስ ዳግም ምጽአት ለኛ የሚሰጠው ተስፋ ነው የሚያወሩት። ከዛ ውጪ ግን ሂር ኤንድ ዜር የተለያየ ሐሳብ ይነካዋል። ለምሳሌ ስለ ተለያየ ክርስትና ቫልዩስ፣ ስለ እምነት የሚያወራሉ፣ ስለ ኢየሱስ፣ ስለ እግዚአብሔር ክብር ልዩነት የሚያወራሉ። በቃ አንተ ያንተ ክብር ከሁሉም ይለያል፣ አንተ ትልቅ ነህ ብሎ እግዚአብሔርን የሚያገኝ አይነት ሰዎች አሉና ሴንትራል ቲም ይሆናል ብለን ግን እናስበው ስቲል ይሄ የኢየሱስ ክርስቶስ ዳግም መምጣት ነው ትልቁ ነገር ተብሎ እዚህ ላይ በጣም ብዙ ፕሮግራም ብዙ የተሰራበት ሐሳብ እና አሁን ናውዴ ስታይ ያለው ነው አጠቃላይ አስተሳሰብ ስታይ ምንም ከሞት በኋላ ምንም አይነት ህይወት የለም ምንም ነገር የለም። ስለዚህ እንዴት አንተ ሌትስ አፋን ነው በቃ። ስለዚህ ኖ እንደዛ የሚባል ነገር የለም። ዘሪ ሳምቲንግ የሚመጣ ቀን አለ የሚመጣ ጌታ አለ። ስለዚህ እሱንም ማሰብ መልካም ይሆናል። ስለዚህ እሱንም ከማንቃት አንጻር ሰውን ከማንቃት አንጻር ብዙ ይሰራል ብዬ አስባለሁ። ምክንያቱም ኢቭን ክርስቲያን ሲስተም ውስጥ ያለውን አስተሳሰብ ስታይ የሚመጣ ጌታ እንዳለ ነው ወይ የሚኖረው ስፔሻል ይፈራል። ስለዚህ ከዛ አንጻርም ማንቂያ እንትን ይሆናል ብዬ አስባለሁ። ኦኬ ቀደም ስለማህበራዊ ስራና ስለባለፈው ስለሚል ዘምራችኋል አይደለ? የሱ ሐሳብ እንዴት ነው? በደም ነገር ሃና ሚለው ሶንግ የሚያወራው በዚህ አመት ሲሆነ ጊዜ የተከሰተ በጣም ቢግ ኢሹ የነበረ ነገር ነው አገራችን ውስጥ። ሜቢ እንትን የመንፈሳዊ ነገር ላይ መስል ይችላል ግን ክርስቶስ በዚህን ታይም ቢኖር በጣም ለሱ ግድ የሚለው ኢሹ ነው ብዬ ነው ማስበው። እንደ ኳየርም እንደ ያንን ነገር እንድናስብ ያደርጋል። እግዚአብሔር ለሁሉም ነገር ግድ ይለዋል። ፍጥረቱ ስለሆነ እዚህ ምድር ላይ የሚንቀሳቀስ ጉንዷን ሆነ ምንም ነገር ግድ ይለዋል። እሱ አስቦበትና አቅዶ ስለፈጠረው ማለት ነው። ሰው ልጅ ላይ ደግሞ የሚሆን ነገር ደግሞ በጣም ደግሞ ግድ ይለዋል። በአምሳሉ የሱን ክብር ለመግለጥ የሱን ህይወት ያካፈለው ፍጥረት ደግሞ ላይ የሆነ ነገር አፕን ሲያረግ በጣም ኬር ያደርጋል። ምን ነበር ሃና ላይ አፓምፕ ነው የሆነው? ብክል ለተመልካቾች በደም ክሊን እንዲሆንላቸው። ሃና ማለት ወደ ቀራኒው አካባቢ የምትኖር የ16 አመት ወይ 17 አመት ቲኔጅ ናት እና ተማሪ ነበረች እና በ6 የሚሆኑ ወጥ ጎልማሶች ወይ ወጣቶች ተደፍራ ነው የሞተችው። ኦኬ እና በሷ ኬዝ በጣም ብዙ ከዚህ በ80ዎቹ ምናምን ነገር ተደብቆ የነበሩ ሽዎች ሁሉ ወደ ሚዲያ ወጥተዋል። ሰዎች እንዳለ ያላቸውን ጉድና በጣም አስደንጋጭ ነበር። በዛን ጊዜ የተከሰሩ ወሬዎች ወደ ቀበና አካባቢ ብዙ ሴት ልጆች ተደፍረው ሞተው ዛው ወንዝ ውስጥ ተጥለው ነበር። ግን ማንም ሰው ግድ ያለው የለም ስለነዛ ስለሚጠፉ ነፍሶች። ክርስቶስ ለነሱም ብሎ ነው የሞተው። ሰው በጣም ኬር ያደርጋል። እና የሷ ኢሹ መነሻ ሆነ እንጂ ስለሷ ብቻ አይደለም ሃናን ሶንግ ራይስ እናረግ ጻፍ ነው። ግን በሷ ኢንስፓየር ሆነናል ያንን ሶንግ ለመጻፍና ሃና ሶንግ ሃና ሚለው ሶንግ ላይ ለመግለጽ የፈለግነው ነገር ምንድነው? ሰው ልጅ ሃርሞናይዝድ የሆነ ላይፍ መኖር የሚችለው ፍቅር የሚባለው ነገር
ፍቅር የሚባል ግራውንድ ላይ ሲኖር ነው። ኦኬ። ፍቅርን ማያስቀድም በምንም አይነት አመር ሃርሞናይዝድ የሆነ ላይፍ መኖር አይችልም። በምድር ላይ ብዙ አይነት ኬዮሶች ምናም የሚፈጠሩት ፍቅር የሚባለው ነገር ሰው ልጆች ውስጥ ገኖ ስለሌለ ነው። ኦኬ። እና እዚህ ሃና ሶንግ ላይ የሰው ልጅ በፍቅር መኖር እንዳለበት በፍቅር መነሳት እንዳለበት ብዙ ሰዎች ህይወታቸውን ፍቅር በሌለበት ሁኔታ ውስጥ የሚኖሩ ሰዎች ናቸው እየጎዷቸው ያሉት። ታስተውሽ እንደሆነ ማቴዎስ ላይ ክርስቶስ በመሳሌ ሲያስረዳ ነበረው ወንበዴዎች ጥለውት በመንገድ ዳር ትተው እንደሄዱ ስለዛ ሳምራይ ሰው ሲያወራ እና የረዳው ሰው ባዳይ ነበር ሰው ሰውን ለመርዳት ዘመድ መሆን የለብንም ወይ ደግሞ በጣም ነርቨስ ሊያረጋን የሚገባው የኛ ዘመድ ሲነካ ጎረቤታችን ሲነካ የሀገሬ ሰው ምናም ነገር ሲያም በቃ ሰው ስለሆነ ግድ ይለናል ስፔሻሊ ደግሞ ክርስቲያንስ እዚህ ምድር ላይ ስንኖር ለራሳችን ብቻ እንድንኖር አይደለም የተፈጠርነው አለ የክርስቶስን ማንነት በእኛ ውስጥ ክርስቶስን እንድንመስል ከሆነ ምን ኖረው ክርስቶስ ለራሱ አይደለም የኖረው ለራሱ አይደለም ሲበላ የነበረው አይደለ የሚያደርገው ነገር ሁሉ ስለኛ ነበር የሚያደርገው ክርስቶስን የክርስቶስን ህይወት ደግሞ የተካፈለን ሰዎች we have to live for others ለሌሎች ሰዎች ግድ ብሎ ነው መኖር ያለብን ስለዚህ አዌርነስ ለመፍጠር ነው ያንንም የዘመራችሁት ማለት ነው just good በጣም as you said ደግሞ እንደዚህ አይነት ኢሹዎች by the way መድኃኒት ከኛ መውጣት ያለበት ብዙ ጊዜ እንትን ነው የሆነ ቦክስ ውስጥ ነው ያለ ነውና እዛ ቦክስ ውስጥ ኢቭን ካወጣን ለምን ወጣክ ትባላለህ አንተ መውጣት አትፈልግ እና ያለንበት በጣም አስቸጋሪ ነውና which is good በጣም የሚበረታታ ነው በሌሎች ኢቭን ማንኛውም ሰው ሊሰማው የሚችለው ማለት ነው ኢቭን they don't have to be born again እናንተ መዝሙሮች ሊሰሙና አዌርነስ የሚፈጥራውን የሌሎች ዜጎች እንደሚያድርጉትና which is good በጣም nice ተመልካቾቻችን እንግዲህ እርግጠኛ እንደ can't wait እስከሚሰሙት ድረስ ይሄንን ለአልበም ለመስራት ስንት ጊዜ ፈጀባችሁ by the way ያኔሶችን ያቀረብናቸው 412 ላይ 412 አንደኛው አላማችን ወጣቶችን ኢንካሬጅ ማድረግ ነው ወጣቶችን ማበረታታት ነው እነዚህ ገና ያንጎሽ ናቸው የመጀመሪያ አልበማቸው ነው ስለዚህ ብዙ ሆነው እንዲ ወጣቶችን እንዲቀርጡ ስለምንፈልግ ነው ዛሬ ያቀረብናቸው እነሱ ለናበረታታቸው ውስጣቸው ያለውን ጸጋ እናንተም እንድትጠቀሙ ለማድረግ ነውና በዚህ ቦታ ያሉት ፕሊስ ሲዲዎቻቸውን በኋላ ላይ ይነግሩናል የት ልታገኙ እንደምትችሉና ታገኛላችሁ ሲዲዎችን because የኛ አላማ እኛ ነን next ትውልዱን የምንተካው እነሱና እኛ ነንና ልናበረታታችሁ ይገባል እንደዚህ because በgroup ቀላል አይደለም እንደዚህ በgroup ነገር ከተጀመረ ባንድ ልብ መሆን ይጀምራል ባንድ ልብ መሆን ከተጀመረ ፍቅር ይመጣል ፍቅር ካለ ደግሞ መከባበር ይመጣልና ይሄ ነገር develop እንድናደርግ ስለምንፈልግ በጣም ልናበረታታችሁ ነው 412 ላይ ጋበዝናችሁ understand እንደምታደርጉን ተስፋ እናደርጋለን so ስንት ጊዜ ፈጀባችሁ ይሄ አልበም አልበሙስ ምን ያህል ጊዜ ፈጀ የሚለውን ስናወራ ፕሮሰሱን ብናወራ የበለጠ ያብራራው ይመስላል እሺ አልበም መስራት ከወሰንበት ጊዜ ጀምሮ ለአልበም ይሆናል ያልናቸው ሶንጎች መርጠን ወደ 20 የሚጠጉ ሶንጎች ይዘን ይደም ቀደም ወንጊ ስትናገር ስለ አልበሙ ስታወራ ማለት ማለት አሁን የክርስቶስን ኦሬዲ የሰራነውን አልበም ነው የመጣችሁና ከዛ በፊት ወደዛ እንድንመጣ ብዙ የቀረ ፕሮሰስ ነበር ማለት ዳይሬክትሊ ሱን እንሰራለን ብለን አይደለም የሰራነው ግን በጊዜ ሂደቶች ውስጥ ፕሮሰሱ እየቀረጸን ወዴት መሄድ እንዳለብን አቅጣጫዎችን እያየን ነበር ሄድነውና በእነዚያ 20 ሶንጎችን ይዘን ሄደን ከያምዱ ጋራ ዲስከስ በመናደርግበት ጊዜ በጣም ቻሌንጅ ያደረጋል ያምሉ ነው ሙዚቃውን የሰራላችሁ አሜዚንግ ጋይ በጣም እሺ አ ፕሮዲውሰር አይደለም ያምሉ ሞላ ነውና እሱ ጋራ ይዘን ስንሄድ በጣም ኮንፍሮንት አደረገን ይዘን ሄድነው ሶንጎች ጥሩ ናቸው አሁንም ቢሆን እናምንባቸው ሶንጎች ናቸው ግን እናንተ ራሳችሁን እንድታወጡ ነው መፈልገው ይለን ነበር ኦኬ ማለት ያ ለኛ በጣም ትልቅ ቻሌንጅ ነው አለኝ የምትዩ ነገር ይዘሽ ለሽ ይመጣብሽ እይ ከእግዚአብሔር አይደለም እናምን ብላላችሁ ፍራስትሬት አረጋ
በጣም ፍራስትሬት ያደርግንበት ወራት ነበርውና ከሃያው ሶንግ ከወሰድናቸው አሁን አልበም ውስጥ ያሉት 3 4 አይ እግዚአብሔር እንድዘምር አልፈልገም መሰለኝ ሰማኪኝ ወይስ ነብዩላችሁ እና ቻሌንጅ ያደረገን እሱ ማለት አንዳንዴ ራስሽን ለማውጣት የምትጄጅበት መንገድ ከባድ ነው ሰዎች ብዙ ጊዜ ራፊ ሆነ መንገድ ወይም ከባድ ሆነ መንገድ ላለም ሲባል በቃ ኖርማል ሆኖ ይኖራሉና እኛ የገጠመን በጣም አስጨናቂ መንገድ ነበር ያን አስጨናቂ መንገድ ማለት የነበረን ዲስከሽን ታስተካክለን በጣም ከባድ እንዴ ነበር ዲስከሽን አጭ ኦይ ምን ፋይት ነበር የሆነ ላይክ የመጀመሪያ ወር አለፈና ማለት የመጀመሪያ ወር ላይ ሁለት አንድ ነበር የመረጠው ኖርማል ኦኬ ካዩ አንድ መዝሙር አንድ መዝሙር መረጠና ወጥ ተጠባባቂነት ከዛ ኔክስት ታይም ጻፈን እስቲ ቆይ እንደዚህ አይነት መዝሙር ሊሆን ይችላል ነው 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 ዛር ከዛ ካንድ ወር ከናም በኋላ ሁላችንም አቆም መጻፍ እና በቃ ከዛ እንደገና ኔክስት ደሞ እንደገና አንተ ማለት ጀመረ ካይ ጻፉ ችግር የለውም አብረን እኮ ነው እንሰራውና አስተካክለን ከዛ ምኑ ነበር ችግሩ ዜማው በቃ ጽፈሽ የሆነ ዜማ አንተ እስቲ ያምሉ የሆነ ሚያዩ ይሄንን አልበም ነበር ገቱሻል እኛ ደግሞ የሆነ ምናየው አልበም በቃ አሪፍ ምን እና ቻሌንጂንግ ነበር ከሱ ጋር አንድ ፔጅ ላይ መሆን ማለት ስሩ ታይም ግን በቃ የኛንም ቴስት እየገባው ከዛ ደግሞ የሱንም እንትን እየጨመረበት አሁን እዚህ ላይ ደረስን ማለት ነው ኦኬ የመጨረሻ ፍራስትሬትድ አድርጋችሁ አንድ ወር መዝሙር ካቆማችሁ በኋላ የዲስከሽናችሁ ቀን ዲስከስ ያደርጋችሁት ነው እንድትነግሩ የምፈልገው እንዴት ነበር የዛኔ እንትን በጣም ፑሽ የሚያረጋል የሆነ ይሄ ፐርፐዝሊ ቁጭ ብለን አስበን ሳንግ እንጽፍ በጣም ኢንካሬጅ ያረጋል ነበር እና በጣም ከበፊት እዛ ያምሩ ስቱዲዮ ከመምጣታችን በፊት የነበረን የሳንግን የምናይበት ወይ እና ሳንግ ራይቲንግ እንዴት እንደሆነ የምናይበት ወይ ዜማ እንዴት ክሬት እንደምናረግ የነበረን እንትን ምንድነው እይታ በጣም ከዛ ከ እሱ ጋር ከመግባታችን በፊት በጣም ለየተለየ ነበር ኦኬ ሜቢ እኛ ከዚህ በፊት የተሰማን ነገር ነበር በብዛት ምንሰራቸው ነገሮች እና የዛን ጊዜ ዲስከስ እናረግ በጣም ነበር ቻሌንጅ ነበር ይሄ የሚታወቅ ነው ይሄ መሳሰል ያመጣላችኋል ይሄማ ከሄዱ ምናምን ነገር ይሄማ የለመር ነው አይደል እናንተ ያኔስ የራሳችሁን አነፍ እንትን ከለር ነው ያ እና በጣም ፑሽ ያደረገን ነበረ እና የዛኔ ቀን በጣም በቃ መሬት ወደ ነበር የተመለስነው ወደ ቤት ስንመለስ ከዛ ምንድነው እናረጋግላ ታክሲ ውስጥ ረጅም መንገድ ስለሆነ በጣም በቃ እንትን ሆነ ነበር ስናወራ ነበር ከዛ እንደውም የመጀመሪያ የመረጥነውን ሶንግ ነው በቃ እሱ ላይ ነው ብዙ ታይም የወሰድነው አንድ አልበም ለመስራት አንድ መዝሙር ላይ ጊዜ ወሰደ በርካታ መስቀል ምናምን በቃ ምንም መስራት ስላቃተን እሱ ላይ ብቻ አስጋር ከዛ በኋላ ነው ከእንደገና በጣም አንደርስታንድ አድርገን እና የተለያዩ አይነት ሙዚቃዎችን ሲያሰማን ሶንጎችን ምናምን ነገር ብዙ ሲያሰማን ነበርና ከብዙ ጊዜ በኋላ ነው መዝሙር ማምጣት የጀመረው ኦኬ እና በጣም እንትን ነበር ኦኬ አንዴ ግን መስመሩ ጋር ከገባችሁ በኋላ ቀለላችሁ አይደል መጨረሻ ጋር የትኛው ለምን መር ተቸግረ ያ በጣም ብዙ ሶንግ መጣ ከዛ በኋላ ከ14ቱ ራሱ የቀሩት ራሱ ማለት እንደሱም ብለው የቀሩት ራሱ ብዙ ናቸው ሌላ አልበም ሆኖ ይችላል ሰዎች ቀርተዋል ዲዛስተር ይስት አሜዚንግ በጣም ከሆነ ጊዜ በኋላ ብዙ መምጣት ጀመረ በደንብ ገባን እንዴት ብዙ ነገር ብቻ ተመረናል ለዛ ታይም amazing በጣም ደሞ ቶሎ ነው የሰራችሁት እንደዛ አይነት ኮንፊዥን ውስጥ ሆናችሁ ከዛ አንድ አመት ብቻ ነው የፈጀባችሁ አንድ አመት ከአምስት ወር አደ ሙዚቃው ራሱ ለየት ያለ እኮ ነው በጣም ኖርማሊ ከምን ሰማቸው very በጣም ሊሪክስ ያለው ሰምቸው ነበርና very nice በጣም especially አሁን ላለው actually ሙዚቃ ወሳኝነት አለው አይደል አንድን ሊሪክስ ወይንም ጥሩ ቃል ለማሳመር ሙዚቃ ወሳኝነት አለው አይ ቲንክ እናንተም ለዛ ነው የሰራችሁት አይደል በሙዚቃም በኩል እስኪ ንገረኝ ያልከኝ ነበር ባለፈው አክቹሊ እግዚአብሔር እንዳገናኘን አስባለሁ ምክንያቱም በቃ እንጸልይ ነበር የት ነው የምንሄደው ማን ነው የምናገኘው ከማን ጋር ነው የምንሰራው የሚለውን
እንጸሊ ነበርና አይምሮአችን ውስጥ ግን ሰዎች ነበሩ እንትና ጋር ብንሄድ እንትና ጋር ሰዎችም ሰጀስት ያደርጉን እንትና ጋር ብትሄዱ አሪፍ ይዘራላችሁ ነው የተባልናቸው ሰዎች ነበሩና ግን እነዛም ሰዎች ይያሉ በጣም በቃ ኮንፈርታብል አልነበር ነው በቃ ማንጋ ነው እናሰረው ማንጋ ነው እና የጸለየን የሆነ ጊዜ ላይ ያምሉ መጣ ማለት ነው ቱ ዘ ፒክቸር ከዛ ማን ነው ካሌብ ይመስለኛል ላናገረው በስልክ ዘኔ ደግሞ ፌስቡክ ላይ ቻት አረኩት አናገርኩትና እንድንገናኝ ምናን ተባባል ሲምፕሊ ተገናኘ ማለት ነው እና ተገናኝተን ስናወራ ያ መስራት እንችላለን ምናምን አለ ከዛ ከወር ከምናን በኋላ እንመጣለን አለ ማለት ነው እና እሱ አልጠበቀም እንደምንሄድ እሱ እና በጣም የመጀመሪያ ኢምፕሬሽን እንግዲህ ዛጋ ነው ከያም ጋርና በጣም ከወር ከምናን በኋላ ደውዬለት ምናምን እንገናኝ ምናምን ቢስ ነግረው ተገረመ በጣም ቁም ነገር ዝም ብላችሁት ምትሄዱ እሱ ብዙ እንደዛ አይነት ነገር አጋጥሞታል ማለት ነው እና ከዛ ሄድን ተገናኘን አወራ ዘን ጀመረ ማለት ነው ኦኬ እና ግን ስሩ ዘ ፕሮሰስ ብዙ ነገር አየን ማለት አሁን ሙዚክ መስራት ማለት በጊታር ወይም በኪቦርድ በመናም ብቻ እንደማይሰራም አየን አብረንና አዎ በማንኪያ ማውን ብዙ ነገሮች አብረን ሰራን እና ብዙ ኤክስፐሪመንታል ነበር አለ በጣም አሁን ዶክመንተሪ አለና ሷን ጋብዘናቸው እንመለሳለን ተሰደው ከያዌንስ ከሚለው የባስት ቃል ሲሆን ትርጓሜው እግዚአብሔር አላማይ ነው ያኔስ የተመሰረተው ባበሻ 2004 እነዚህ አካባቢዎች በስድስት ወጣቶች የተመሰረተ ከተለያዩ ቸርቾች የመጡት ነው ያኔስ ራይ እንግዲህ ያው ሙዚቃን እንደመሳሪያ በመጠቀም ለቤተክርስቲያን እንዲሁም ለማህበረሰቡ መድረስ ነው ያለውን ቸርች ውስጥ ያለንን ቤተክርስቲያን ላይ ያለውን ክርስቲያናዊ ቫልዩዎች እንዲሁም ወንጌልን ለውጭ ላለው ማህበረሰብ ማድረስ ነው። ያኔስ እንግዲህ ከተመሰረተ ጀምሮ እስከ ዛሬ ድረስ የተለያዩ አክቲቪቲዎችን ስናደርግ ነበረ። ሁለንተናዊ የሆኑ አገልግሎቶችን የሚሰጡ ከተለያዩ ድርጅቶች ጋር ከተለያዩ ግለሰቦች ጋርም አንድ ላይ በመቀናጀት ራያችንን በዛ ቦታ ለማንጸባረቅ መከረናል። ቤተክርስቲያኑ ስለሚያገለግሉ ኳየሮች ኢንዲቪዥዋል ዘማሪዎችን የተለያዩ አይነት ትሬኒንጎችን እንደዚያ ነገሮችን ስንሰራ ነበር። አንድ ላይ ዛም በምናሳልፍበት ታይም ጥሩ የሆኑ ደሳስ የሚሉ ጊዜዎችን አንድ ላይ አሳልፈናል። ጥሩ የህብረት ጊዜ ነበረን። በደንብ ዲፕሊ እርስ በርስ የምንተዋወቅበት ከያምሩም ጋር ደግሞ እንደ ፍሬንድ አንድ ላይ በደንብ በህብረት የምንሰራበት ጊዜ ነበረ። የአልበሙ ስራ በጣም ቻለንጂንግ ነበር። ምክንያቱም ልናደርግ የሚባቸው መንገዶች ወይም ደግሞ የፈለግንባቸው መጀመሪያ የሆነ ሳውንድ የሆነ ከለር ለመፍጠር ነበር እና ያንንም ከለር ለማድረግ በጣም አድካሚ ሁሉም ጋር የራሱ የሆነ አቅም ታለንት አለ። ደግሞ አዘ ግሩፕ ደግሞ መሆን የነበረባቸው እኔም እንደ ፕሮዲውሰር ሳስብ የነበረው ነገር እነዚህ ሰዎች እነዚህ ልጆች ሊኖሩ ወይም ደግሞ እንዲኖራቸው የሚፈለግ ሳውንድ ነበር እና እሱን ነገር ለማውጣት በጣም ብዙ ጊዜ ለፍተናል። ብዙ ሰንጎች ተጽፈዋል። ከብዙ ሰንጎች ውስጥ አሁን የምንሰማቸው ደግሞ አልበም ላይ ተካተቱት የተወሰኑ ናቸው። የተለያየ አይነት
ተጠቅመናል የተለያየ ነገሮች ሞክርናል ማለት ኤክስፐሪመንታል ማለት የተለየ ማለት ግን እኛ ባለን አቅም እና ደግሞ በለመድነው መንገድ ሳይሆን እስቲ ደግሞ በእንደዚህ አይነት መልኩ ደግሞ እንሞክረው የኢትዮጵያን ሚውዚክ እንደገና ደግሞ ቸርች ላይ ያለውን ነገር ደግሞ በእንደዚህ አይነት መልኩ ደግሞ እስቲ እንሞክረው የሚልም ነገር ስለነበረ ይህን ነገር ለማምጣት ብዙ ጊዜ ፈጅቶብናል። ግን በእኛ አመለካከት ሰክሰስፉል የሆነ አልበም ነው የነበረው። አልበሙን የመስራት ሂደቱን ስናወራ አልበም ለመስራት እንዴት እንደተነሳን ማውራት ግድ ይለናል። ማን ጋር እንስራ ምን ጥያቄ ነበርና ባይኖራችን ውስጥ የነበሩትን ሰዎች አብረን ልንሰራቸው እንችላቸውን ሰዎች አንተን እንጸልይ ነበር። ፋይናሊ መስራት የቻለው ያሉ ሞላቃ ነው። የዝማሪውን ግጥም በተመለከተ የተለያዩ ሐሳቦችን የሚዳስሱ ዝማሪዎችን ባልበም ውስጥ እናገኛለን። በዳራት 5 ሰንጉች ስለ መንጠብቀው ተስፋ የሚያወሩ ይሆኑ ግን ብዙ አይነት ሐሳቦችን የሚዳስሱ ዝማሪዎችን አገኛለሁ። እዚህ አልበም ውስጥ በጣም የተለያዩ ኢንስትሩመንቶች ብዙ ነገሮች የተቀዱ ሪከርድ ሊሆኑ ነገሮች ናቸው። ይሄ አልበም ምን ያስፈልገዋል የሚሉት ነገሮች በማሰብ ነበረ ይህንን ስንሰራ የነበረው እና የተለያዩ ኢንስትሩመንቶች ማለት ነው። እነዛም ኢንስትሩመንቶች ኢንስትሩመንት እንኳን ተብሎ የማይታሰቡ የነበሩ ነገሮች ጨምረናል። አሁን ለምሳሌ ማንኪያዎች፣ ሹካዎች፣ የተለያዩ አይነት እቃዎች፣ እንጨት ሁሉ ሊሆን ይችላል። እሱን ሳምፕል በማድረግ የተለያዩ አይነት ሙዚካል ኢንስትሩመንት እንዲሆኑ ተጠቅመናል እና የምትሰሟቸው ጭብጨባዎች እንዳለ ሪከርድ ናቸው። ደግናት በሶፍትዌር የተሰሩ አይደሉ። ከዛ ደግሞ ባለፈ መልኩ ደግሞ ሶንጎቹ ያላቸው ይዘቶች፣ የሚናገሩት የሚያስተላልፉት ጠንካራ መልእክቶች ይህንን አልበም የሆነ ስለ አንድ ነገር እንዲያወራ ማለት የተለያየ ሀሳብ አለ ግን ስለ አንድ ነገር እንዲያወራ የሚመስሉ ግን ጠንካራ ጠንካራ መልእክቶችን በዚህ አልበም ውስጥ የምንጠብቀው ምላሽ እንግዲህ የተለያየ አይነት እንደሚሆን ነው። መዝሙሮቹ ላይ የምሰማው ነገር ኢንስትሩመንቶቹ ሌላ ሪከርድ የተደረጉት እንደ ጭብጨባ የተጠቀምናቸው መሳሪያዎች ያልተለመዱ ናቸው። ጊዜ ዝማሬ ላይ ሌላውን ስናየው ማለት ነው። ግን ኢንታይም ሁሉም ሰው ከራሱ ጋር የሚታየ መስማት ምስለ ነገር እንደሆነ እናምናለን። ክብሪ ለብስና በጊዜው የመጀመሪያው ሲንግል ሊሪክ ቪዲዮ የተሰራለት አም ሹር ብዙ ሰው የሰማው ነው እና እሱኛው መዝሙር ላይ የጠቀምነው ነገር ማንኪያ የለስላሳ የቦትል ድምፅ ገና ደግሞ ፉጨት አለበት፣ ጭብጨባ አለበት። ምንድነው ይህን ደስታ ወይም ደግሞ ፌስታ አይነት ስሜት ያለው ግን ደግሞ ሙዚክሊ ቀለል ያለ ደግሞ ኢንስትሩመንቶቹን ደግሞ እንደዚህ አይነት ለየት ያለ ይህ ነው አዲሱ ነገር ከቃሉ ከሀሳቡ ከዜማው ከአካሄዱ አደረም። ዋናው መልእክቱ ደግሞ የክርስቶስ ዳግም ምጽአት ሲሆን በዕለት ተዕለት ህይወታችንም ደግሞ የክርስቶስ ዳግም መምጣት ለፍጥረት ሁሉ የሚያስፋ መሆኑን ለማሳየት አልበሙ ሲጀምር ያለው ሙዚቃ ኢንትሮዳክሽን እንደ ራሳችሁ እንድትተረጉሙት ልክ እንደ አንድ ሰው ስሜቱም ሰፊ ሜዳ ላይ ሰፊ መስክ ላይ especially the microphone like I'm listening to I think more into the bass value
አልበሙ ስለሆነ ነገር ስለሚያወራ ይሄ ከዚህ ጀምረ ስንወርድ አይ ቲንክ ወዲ ሜት ለፍሪ ኢማክ ብዙ ጊዜ አልበም ነው ያለበት ልክ እንደ አንድ መጽሐፍ ስለሆነ ያስ ነው ኢንትሮዳክሽን ነው አሁን ይመጣ ያለው ነገር የሚከልጽልን ነውና ለዛው በመጀመሪያ የረዳንን እግዚአብሔርን በጣም ማመስገን እንፈልጋለን። ባለፍንባቸው ኤቭሪ ስቴፕ እግዚአብሔር ነው እና በጣም ይረዳል። ሁሉንም ክሬዲት ለእግዚአብሔር በደንብ መስጠት እንፈልጋለን። እና ከዛ ደግሞ አልበሙ ፕሮዲስ ያደረገልን ያምኑ ሁላ ማመስገን እንፈልጋለን። ንጉሱላ ሙሉንጌል እና ክሮስዌይ ቸርቾች በጣም በብዙ ነገር ረድተውናል። ለሆነያ ህይወትን ማዕከልን ማመስገን እንፈልጋለን። I am a man of God. እሱም መንገድ ሲራ ቢነበሩት ቤተሰቦቻችን የሚያደርጋቸው ቤተሰቦች በጣም አመስገን ይፈልጋለን። እንወዳቸዋለን።